سلام ودي عند افتا ميديا تكتاتيو تشاچن وها سيو سديا ساسا كاني ميلو هاگري بهيل بايتيوبيا چن سماي سر كل لبلو يتاي نو اماراو سمي جورو اتاو يال نفط ود مانساتو يتگفا في مسلال بسوت يولدو قطا زاري لاي ايتيوبيا با امارا لاي بچا تفرس ميلال ايتيوبيا با امارا لاي بچا تفرس لا امارو بچام اتدن ميميل تياي زنار قالن ميل نگر يتسما نو يتگراينا يورو موبيرتنيوچ بايتيوبيا مفرس اگرن مسرت تعلم بلاو اندميك اجوي تاوك عالمي ليو تبك من رجا يه يتساساتنا او داميان ملكاكتن الال اگر بن نرسوليج امرن دم تفرس تمامنا نمك اتلا وات عالم يتبالنو تاديا كسامونو مكتلي تاما جورشو مجنرال ابوو تادسة بركات تاتيا كيوش يگو رفبا چونو بتلي رقمو بتلفجن مسكو تلي بك بلاو سلال يوهاي المفرسنا بك اتسل تاكدو كتنا قروبو على مكلاكي لي ميدرقو مدبا የቆታው ነገር ወልቀይት ራያት አለምትና ሌሎች ቦታዎች ላይስ ምን እየተደረገ ነው በሚል ይወጣ አንድ ጥብቅ መረጃ ደግሞ የብዙዎችን ቀልብ ስቧል አማራው ዳግም ተከደ የሚሉ ድምጾችም ከዚያም ሲነሱ ጀነራል አበባው ታደሰ እኛ በህይወት ይያለን ይላሉ እኛ በህይወት ይያለን ማንንም የማንንም የበላይ ሲሆን አይታይም የሚል ቃላቸውን እየሰጡ ነው የሆነው ሆኖ የገበያ ግርግሩ ተመጭቶታል የሚባለው ህውሃት ራያና አለምት ላይ አመራሮቹን ለመላክ አንድ ፊሽካ የተባበቀ መሆኑ እንደ ግንባር ስጋ ፍት ይወጣባቸው መረጃዎች ከራሱ ልሳኖች እየሾለኩበት ነው ደቡብ ትግራይ የምትለው ቃል አሁን ላይ በይፋ የተነገረች ነው ደቡብ ትግራይ ወዘተ የሚለው የመዋቅር ገጽ ራያና የዋጋ ከባቢዎችን በትግራይ ጊዜያዊ አስተዳደር እንደሚያጠቃልል የሚገልጽ ነው ይላል የጥብቅ መረጃ ለሚዲያዎቹ ዜና እንዲሆን የተደረገው ተነገ ጊዜያዊ አስተዳደር ሰራተኛ ነኝ እያስባለ እያስወራ ስለሆነ ነው ተብሏል በመዋቅር ደረጃ መሰል ስምምነት የሚያፈርስ ስራ ሲሰራ የፌደራል መንግስቱም ሆነ ሁሌ ኳላ የሚጎተተው የአማራ ክልል ብሔራዊ መንግስት ምንም አላሉም ተብሏል የተነገስነ ልቦና ጦርነት ማራመጃም ጭምር እየተባለ ነው ነገር ግን መቆም አለበት የሚሉ ድምጾች ተበራክተውበታል አማራው ዓለም አቀፍ ህግ እየተጣሰ የሚጎዳበት ሁኔታ እስከ መቼ የታገሰ ሊቀጥል ይችላል መሆን የለበትም የሚል አደገኛ ቀይ መስመሮች እየታዩ ነው ኢትዮጵያ በደምና በአጥንት የቆመች አገር ነች አማራው አይኑን ጨፍኖ መዝሙሯን ይዘምራል ማለት ግን ትፈርሳለች ብሎ ማንም ሲግብግብ ያዞን የነጠቀው ሲቀጥል ለኢትዮጵያ ሲባል ዝም ማለት አለበት ማለት አይደለም የሚለው ደግሞ ከወልቀይት እስከ ሰሜን ወሎ ጫፍ እየተሰማ ነው የኢትዮጵያ መዳል ለሁሉም የሚጠቅም እንጂ ያማራ ብቻ ጥቅም አይበለውና በክፎች ምክንያት ኢትዮጵያ ብትፈርስ እንኳን ለሌላው እንደገነት ወንዙ ዳር ሁሉ ለምለም ለአማራ ብቻ የቀን ጨለማ የሚሆንበት ምክንያት የለም ነው በጦርነቱ እንደታየው አማራው እንደተጎዳው ሁሉ ትግሬውም ካለው መካከ ከላንዱ ሚሊዮን አለቀብኝ ይያለ ነው ቁስለኛ ከተማ ሞልቶ ተቆሞ ይወጣበት ነው ኢትዮጵያ ስትድን አብረን የምንጠቀም ኢትዮጵያችን ስትፈርስ አብረን የምንጎዳ እንጂ አማራው አገር ይፈርሳል ይያለ ያለ የሌለ ጥቅሙን አሳልፎ የሚሰጥበት ምክንያት መኖር የለበትም የሚለው ደግሞ ብዙዎች በተለይ ደግሞ አሁን ላይ የሚደረገው ነገር ግልጽ አይደለም የሚሉ ሰዎች የሚያነሱት ሆኗል ካሁን በኋላ አይኖርም ይላሉ ጦርነት ለማንም እንደማይጠቅም ሌሎች መማር ነበርብን ከተፈጠረው መማር ይገባል አሁንም ይያለፉ አማራ ያለውን ሁሉ ለመንጠቅ የሚደረገው ግን ያማራን መጥፋት ብቻ ያስከትልም መጣፋፋት ያመጣል የሚል ነው የትግራይና የኦሮሞ ብሔረተኞች በኢትዮጵያ መፍረስ አገር እንመሰርታለን ብለው እንደሚቃጁ ይታወቃል ይላል የተሳሳተና አውዳሚ አመለካከት ነው አገር በእነርሱ ላይ ጭምር እንደሚፈርስ ተስማምተን መቀጠል ያዋጣል ነው ነርሱ አገር እንመሰርታለን ሲሉ ከወገኖቹ ጋር ሆኖ ኢትዮጵያን ያቆመ አማራ ቤት ውስጥ የቆዘመ የሚኖር ተሸናፊ ሆኖ የማይቀጥል የሚመስላቸው በመልካም ጎረቤት የተከበበ ሰው ጎረቤቶቹ ሲለቁ ወይንም ማላቸው የማያሳልፍ አጥር ሲታጠር ብቸኝነት እንደሚፈራው አገር መመስረት አማራን በብቸኝነት የማያቆራምደው እነርሱ ነጻነት የሚያገኙ አድርገው የሚያስቡትም የተሳሳተ ነው ተብሏል ኢትዮጵያውያን አንድ ስንሆን ያምርብናል የሚባለው ለዚሁ ነው መከፋፈል እንዳን ይችላል አድርጎ ነው
ፈጣሪ ምድሯን የሰራት የሚለው ደግሞ ለዚሁ ነው። ኢትዮጵያ ክፉ ደርሶባት እንዲሁ ሀገር መስርቶ የሚሳካለት እንብዛም ነው። አይበለውና ክፉ ቢመጣ ደግሞ አይደለም አማራው ቀበሌ ወረዳው የያዘውም የእነሱን ያህል ሙከራ ማድረጉ አይቀርም ነው። ኢትዮጵያን አፍርሶ የውጭ መጠቀሚያ አቅመቢስ እርስ በርስ ተናካሽ ያለመዘባበቻ መሆን እንጂ በህልም ዓለም ያደገ አገር መሆን አይቻልም ነው። ከፍርስራሹ እንጠቀማለን አማራ ይጎዳል ብሎ የሚያስብ ካለ ግን ከአሁኑ ቢያስብበት ነው የሚሻለው። አማራው ስለ ኢትዮጵያ ሲል አገር መፍረስን ይጠላዋል ማለት በአገር መፍረስ እያስደነገጡ የያዘውን ሁሉ እንዲቀበሉት ይፈቅዳል ማለት አይደለም የሚለው ደግሞ ብዙዎች የሚጋሩት ሀሳብ ሆኗል። አማራው የኢትዮጵያ መፍረስ የሚያስጨንቀውን ያህል ኮረምና ዛታ ላይ በበቀል በትር የሚጨፈጨፈው ወገኑ የክብሩ የርስቱ ጉዳይ ያሳስበዋል። እጁ ላይ ያለን ለመቀማት ሲመጣ የስግብግቡን እጅና አንገት ይመታል እንጂ እንዲሁ ሊያስረክብ አይችልም። አገር ሌላው የአማራን ሁሉ ቀምቶ የሚጠቀምበት አማራ ምድሯ ላይ በሌሎች ተበድሎ በሰማይ ጽድቅ የሚጠቀምበት አይደለችም። አገር ከዳነች አብሮ መጠቀም ብትፈርስ አብሮ መጎዳት እንዳለ ደግሞ ደጋግሞ ማሰብ ይገባል የሚሉት ተበራክተዋል። ታዲያ በዚህ መሃል ከሰሞኑ ወታደራዊና ተከዚያዊ ወጎች በሚል የተለቀቀው መረጃ የብዙዎችን ቀልብ እንደሳብ ነው። ጀኔራል አበባው ታደሰ የክልል ልዩ ኃይሎችን መፍረስ በተመለከተ በሰጡት ቃለ መጠይቅ ላይ እኔ የኢትዮጵያ ጀኔራል ነኝ ብሎ ነበር የሚለው ይኸው ጥብቅ መረጃ በእርግጥ ያገላለጽ በነቢብ እውነት ነው ይላል። በገቢር ግን የብሔረሰብ ኮታን በአዋጅ የሚያስተገብር ስርዓተ ስልጣን በጨበጠበት አገር ጀኔራሎች ሆኖ መሾሙን የዘነጋን ይላሉ። ወይም በፌዴራል ዝመኛ ሲነገር ጀኔራሉ የምክትል ኤታማዦር ሹም ቦታን ያገኙት በአማራ ኮታ እንጂ በታመረ በሻሻ አይደለም ይላል ይኸው ጥብቅ መረጃ። በተረፈ ጀኔራል አበባው ታደሰ የኢትዮጵያ ጀኔራል ነኝ ባሉበት አውድ አለቃቸው ፊልድ ማርሻል ብርሃኑ ጁላ ሰልፉ ሌላ ቦታ ነው ይላሉ። ለዚህ ደግሞ ማሳያዎችን ላንሰ ይላል ይኸው ጥብቅ መረጃ። አንደኛው በ2012 ዓ.ም የኦሮሞ ፖለቲካ ኃይሎች በማሸማገልም ሆነ የኦሮሞን ጥቅም ለይቶ በየተቋማቱ ስምሪት በመወሰዱ በኩል ፊልድ ማርሻል ብርሃኑ ጁላ የአንበሳውን ድርሻ እንደመውሰድ ጀኔራል አበባው ታደሰ ከሁላችንም በላይ ያውቁታል ይላል። ካለፉት 3 ዓመታት ወዲህ ደግሞ ፊልድ ማርሻሉ የተገኘባቸው መድረኮች ሁሉ የጉራጌ ባለሀብቶችን ማወያየትን ጨምሮ እንደ አንድ ከፍተኛ ወታደራዊ መኮንን አሊያም ደረጃ ጥያቄ የሚያስነሱ እንደሆነ ልብ ሊባል ይገባል ብሏል። በነገራችን ላይ ፊልድ ማርሻሉ ሰፊ የሆነ የፖለቲካ ኢንተረስት አሳይተዋል የሚለው ጥብቅ መረጃው የኦነግ ሀሳብ ምንጭ ሆኖ ሲያገለግል የኖሮ ኦሮሞ ስተዲ አሶሲሽን ፍቅሩ ነው። ይህ ስለ አማራ ብቻ ሳይሆን ስለ ኢትዮጵያም ያስፈራል ይላል ጥብቅ መረጃው። ሁለተኛው ኦሮሚያ ከሚዋሰኑት የደቡብ ክልል ዞኖች ላይ መሬት ነጥቆ ለመስፋፋት ለያዘው የስቴት ፎርሜሽን ድብቅ እቅድ እንዲያመች ደቡብ ክልል ቢያንስ እንኳን 5 ቦታ መበታተን አስፈላጊ መሆኑን ገዢውም ተቃዋሚውም የኦሮሞ ልሂቃን ተስማምተውበታል ይላል። ይህንን እቅድ ለማስፈጸም በአባዱላ ገመዳ ሰብሳቢነት የተዋቀረ ኮሚቴ አለ የሚለው ጥብቅ መረጃው ኮሚቴው አተገባበሩን በተመለከተ መከላከያ ጥናት እንዳያካሄድም ኃላፊነት እንደተሰጠው የነ ፊልድ ማርሻል ብርሃኑ ጁላ የጥናት ውጤት ደግሞ መጀመሪያውኑ በእነ ጀዋር መሐመድ የጨበራ ሪፍረንደም ከተነጠለው ሲዳማ ሌላ ደቡብ እንዴት 5 ቦታ እንደሚከፋፈልና እነማን የትኛው ውስጥ እንደሚካተቱ ጭምር ዘርዝሮ እንዳቀረበ በፍትህ መጽሔት ሰኔ 2012 እትም ላይ የደቡብ መተርተር በሚለው ጥናት ተኮር ትንታኔ ላይ በሰፊው እንደተብራራ ነው መረጃ የጠቆመው። ሶስተኛ ላይ ያስቀመጠው ከወራት በፊት ከኢሳት ቴሌቪዥን ጋር ፊልድ ማርሻል ብርሃኑ ጁላ ባደረጉት ኢንተርቪው ኦሮሞ ስልጣን የያዘው ተራውን ጠብቆ ነው የሚል አንድምታ ያለው መልስ በመስጠትም የተረኝነት የክብር ዘብ አሁንም እንዳለ በይፋ አስመስክሯል ነው ያለው። አራተኛው የአየር ኃይል ዋና አዛዥ ጀኔራል ይልማ መርዳሳ እንደሆኑ ይታወቃል ይላል። የዚህ ተቋም አስተዳደራዊ መዋቅር የተደራጀው ደግሞ 5 ምክትሎች እንዲኖሩት ተደርጎ ነው ይላል። እናሳ ጀኔራል አበባው ታደሰ 4ቱ የምክትል ቦታዎች በኦሮምኛ ተናጋሪ መኮንኖች መያዛቸውን ይሆን ፍትሐዊ፣ ህብረ ብሔራዊ፣ ኢትዮጵያዊ ወዘተረፈ የሚሉት ሲል ነው አሁን ላይ የኮታውን ነገር እንዴት ያውታል ሲል ለጀኔራል አበባው ታደሰ ጥያቄ ያነሳው። አምስተኛውና የመጨረሻው የአማራ ህዝብን ይመለከታል። የአማራ ህዝብ የአማራ ልዩ ኃይል ሚሊሻና ፋኖ በብዛት በተሳተፉበት ጦርነት ላይ ሽልማት የተሰጠው ለማን እንደሆነ በግሃድ አይተናል ይላል። ከፍተኛ የጦር አመራር ቦታው በኦሮሞ ተወላጅ ተይዟል የሚለው ይኸው ጥብቅ መረጃ የሆነው ሆኖ ኦህዴድ ብልጽግና ባስቀመጠው ፕሌይቡክ
አማራን በሌሎቹ ድምጽ ያስመታ የበላይ ሆኖ መዝለቅ እንደሚፈልግ በግራም በቀኝም በደንብ እየተስተዋለ ነው ይላል። በሰሞነኛው ዘመቻም የሚራገፈውን አራግፎ በራሱ በአማራ ወኪሎች አማራን ያስመታ መሆኑን ተረድተናል። ጥቃቱም ለገብ ነው ማለትም አካላዊ፣ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ነው ይላል። አልተሳካም እንጂ አማራው አጋር አልባ ሆኖ እንዲቀር ታክቲካል የመነጠል ስራዎች በሰፊው ተሰርቷል እየተሰራበትም ነው ይላል። አምባሳደር ሬድዋን ሁሴን በህዝብ ተወካዮች ምክር ቤት ፊት በጅምላ የአማራ ህዝብን የሚነቅና የሚያንቋሻ አስተያየት እስከ መስጠትም የተደረሰ የአራት ኪሎ ቡራኬን ይዞ እንደሆነ አይጠፋንም ይላል። በጥቅሉ በአማራ ክልል በጸጥታ ጉዳዮች ኮማንድ ፖስት የሚቋቋምባቸው ቦታዎች ላይ የሰው ኃይል ስምሪት ላጠና ሰው የሴራ ይገባዋል። ለዚህ ተልእኮ ሲቪልም ሆነ የተወሰኑ ወታደራዊ አመራሮች ተሳታፊ ናቸው ይላል። አሁን ላይ ለዚያም ነው በመግቢያችን ላይ ውሃ ሲወስድ እያሳሳቀን የሚለውን ብሂል የተጠቀም ነው። በኢትዮጵያችን እንደ ቀል እየታየ የነበረው የብሔር መካረር አሁን ላይ አድጎ አንዲቷን ኢትዮጵያ እየተገዳደራት ነው። ነገሩ ደግሞ ከን ካሰላንቴው አልፎ አሁን ላይ ጦር መማዘዙ እየበዛ ነውና ነገሮችን ቆም ብሎ አስተውሎ ለኢትዮጵያ የሚበጀው ማለትም ሁሉም እኩል ሆኖ የሚኖርባትና አንደኛው አሳዳጅ ሌላኛው ተሳዳጅ የሚሆንባት ኢትዮጵያ መገንባት ነው። ለሁሉም ሰላሙን ያወርደው እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ